ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንደምን ናችሁ? ደህና ናችሁ? እኔ ጋር ምድላሁ ሰላም ነው። ዛሬ የማሳያችሁ ቀላል ያለች የመኮረና አሰራር ነው። የማሳያችሁ የሚያስፈልጉ ግብአቶች እዚህ ጋር ላሳያችሁ። እዚህ ጋር በደቃቁ የተከተፈ ቲማቲም አለኝ። እዚህ ጋር አንድ የሾርማ ማንኪያ ጅብነ ክሬም አለኝ። እዚህ ጋር ሁለት ማንኪያ ማዮኒስ አለኝ። እዚህ ጋር በደቃቁ የተከተፈ ሽንኩርት አለኝ፣ ነጭ ሽንኩርት። እዚህ ጋር በደቃቁ የተከተፈ ዶሮ አለኝ፣ ታጥቧል፣ የተዘጋጀ ነው። እዚህ ጋር ቅመሞች አሉኝ። እዚህ ጋር ድንብላል ፓውደር አለኝ። እዚህ ጋር ከሙን አለኝ። እዚህ ጋር ሰባት አይነት ቅመም አለኝ። እዚህ ጋር ቁንዶ በርበሬ አለኝ። እዚህ ጋር የድንብላል ቅጠሉ ተከትፎ የተዘጋጀ አለኝ። እዚህ ጋር አንድ ርሽጣ አለኝ፣ ይሄ ማለት ነው። ይሄ ክሬም አለኝ። እዚህ ጋር ይሄ ሻታ ወይም ሶመድራ አለኝ፣ የሚያቃጥለው ማለት ነው። በመቀጠል ጁብነ ክሬም የተጠቀምኩት ይሄ ክሬም ነው። እናንተ ያላችሁን መጠቀም ትችላላችሁ፣ የቤት ውስጥ ያለው ማለት ነው። አሁን ቀጥታ ወደ ማብሰሉ እንሄዳለን ማለት ነው። እኔ የተጠቀምኩት መኮረና ይሄ ነው። የዚህ ነው ትንንሾቹ ነው፣ ግን በልጥ አሪፍ ነው ይሄኛው ሲኖር ነው። ይሄኛ ቢኖራችሁ ወይኛው ብሰሩ አሪፍ ነው። በነዚህ ይሄ አሪፉ ማለት ነው። ስለማይበቃኝ ስለሌለኝ ይሄን አልተጠቀምኩም ማለት ነው። እሺ ውዶች፣ እዚህ ጋር መኮረና እየበሰለ ነው። ቆየት እያለ ካደረኩት በዚህ ጋር አሁን በሻይ ላይ ዘይት አደርጋለሁ። እናንተ ዘይት መጠናችሁን እንደመጠን ታደርጋላችሁ። እኔ በትንሹ ነው ያደረኩት። ትንሽ ዘይቱ ጋል ሲልልኝ ተመልሼ እመጣለሁ። እሺ ወደ ዘይቱ ጋል ካለ በኋላ በዚህ መልኩ ሽንኩርት ጨምራለሁ። ትንሽ ሽንኩርቱ ትንሽ በሳል ሲል ትንሽ ቁንድ እስከሚመስል ድረስ እናበስላለን። ትንሽ ሽንኩርቱ በሳል እስኪልልኝ ድረስ አብራልችን ተመልሼ እመጣለሁ፣ ቪዲዮ እንዳይረዝምባችሁ። እሺ ብዙ ተመልሼ መጥቻለሁ። ስልክ ተደውሎ ተቋርጦብኝ ነበር። አሁን ሽንኩርት በደንብ ከጠበስኩት በኋላ ዶሮን ጨመርኩት ማለት ነው። እና በደንብ ዶሮ ከበሰለ በኋላ ውሃውን ከመጠጠ በኋላ ሌላው ነገር ግብአቶችን እንጨምራለን ማለት ነው። ሽንኩርቱ ትንሽ ቡን እስኪሆን ድረስ ጠብሸዋለሁ። አሁን ዶሮ ቀጣይ ማለት ነው። እሺ ዶሮ በዚህ መልኩ ውሃውን መጠጥ አድርጓል። አሁን ምን እንጨምራለን? ነጭ ሽንኩርቱን እንጨምራለን። ቲማቲሙን እንጨምራለን። ትንሽ የቲማቲም ውሃ ማጠጥ ሲደረግ ድጋሚ እንጠዋለን ማለት ነው። እንጠብሰዋለን። ከዛ ከሱ በኋላ ድጋሚ እናመሳለሁ ማለት ነው። ጠበስ አድርጎ ቲማቲም ያለውን ሽንኩርት ያለው መቀጠል ትንሽ ጥብስ እስቲም ድረስ እጠብቀዋለን ማለት ነው። ቅድም የረሳሁት ነገር አለ። እዚህ ጋር ከዚህ ግማሽ ማንኪያ እንጠቀማለን ማነሳሳ ግማሽ አንድ ማንኪያ እንጠቀማለን። እና ጨው ደግሞ እንደምትፈልጉታችሁ ጨው አላረኩም፣ ግን ታረቅ ያሳያችኋለሁ። እናንተ ጨው የራሳችሁ ፍላጎት ማብዛት መቀነስ እንደ ፍላጎታችሁ ማለት ነው። ሽዶች እንደዚህ ታርጃ ሲያት ማለት ነው ይመጥቻለሁ ይመስላል። በደንብ ምጥጥ ውሃት የለበትም። እንደዚህ መልኩ ሲሆን አሁን የቅድሞችን ቅመማ ቅመሞች ጨምራለሁ ማለት ነው።
እሺ ውዶች፣ አሁን እዚህ ጋር ደርሻለሁ። ክሬሞቹን ጨምሬያለሁ። ትንሽ ሳልሳ ከዚህ አንድ ማንኪያ አድርጌያለሁ። ቅድም ያሳየኋቸውን ክሬሞች በሙሉ እዚህ ጋር ጨምሬያለሁ ማለት ነው። አሁን ይቀራል የድንብላል ቅጠሉን መጨመር ነው። የድንብላል ቅጠሉን ጨመርኩት። እሱም በአንድ እናደባልቃለን ማለት ነው። እሺ ውዶች፣ በዚህ መልኩ መኮራመን ጨመርኩት። እሺ ውዶች፣ በዚህ መልኩ ጨርሻለሁ። በስጎ ሁሉም ነገር እዚህ ጋር አልቋል። በመቀጠል ማለት ነው ቅድም ያሳየኋችሁ ሪሽጣ ክሬም እንደዚህ አድርጌዋለሁ። በመቀጠል እንደዚህ ነው፣ ታላይ ነው የሚያስፈልገን ይሄ